እንበለ ደዌ ወህማም እንበለ ጻማ ወድካም አመከመዮም ያብጽሐኒ ያብጽሕክሙ እግዚአብሔር በፍስሓ ወበሰላም ያለ ህማም ያለ ደዌ ያለ መከራ ያለ ችግር አምላካችን እግዚአብሔር በሕይወት በጤና ጠብቆ ለብርሃነ ትንሣኤው በሰላም ያደርሰን። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? ይልዕልና የባህሪ የሆነ አምላካችን እግዚአብሔር ያለፈውን ጊዜ በሰላም አሳልፎ ለዚች ዕለትና ሰዓት በሰላም በጤና ስላደረሰን አሁንም ስሙ ደግሞ የተመሰገነ ይሁን። እሺ፣ እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ስርዓትና አስተምህሮ አሁን ያለነው በሰሙነ ሕማማት ውስጥ ነው። ሰሙነ ሕማማት ማለት እንግዲህ ሁላችንም እንደምናውቀው ሁሌም እንደሚነገረን በዚህ በሳምንት ውስጥ ጌታ ለሰው ልጆች ሲል የተቀበለውን መከራ አዳም እና ልጆቹ የወደቁበትን ያገኛቸውን መከራ በእነሱ ተገብቶ እርሱ መከራውን ሁሉ ተቀብሎ በሰው ልጆች በፍጥረቱ እጅ ተላልፎ ተሰጥቶ እስከ መስቀል ሞት ድረስ መከራን ሕማምን ተቀብሎልናልና ያንን እያሰብን የምናሳልፍበት ሳምንት ነው። እንግዲህ እግዚአብሔር አምላክ ለእኛ የከፈለው ዋጋ በምንም የሚተካና የሚለካ እንዳልሆነ ይታወቃል። በቅዱስ መጽሐፍ አምላካችን መድኃኔዓለም ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ከቁጥር 12 ላይ እኔ እንደወደድኳችሁ እንዲሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት፣ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ደግሞ ወዳጆቼ ናችሁ ብሎ እንደተናገረው እርሱ ለእኛ ሲል የተቀበለውን መከራ እያሰብን እኛን ምን ያህል እንደወደደን ምን ያህል እንዳፈቀረን እያሰብን እርስ በርሳችን እንዋደድ ዘንድ ይገባል ማለት ነው። ቅዱስ መጽሐፍ የሚነግረን ይሄ ነው። እንግዲህ ስለመዋደድ ስለመፋቀር ስንነጋገር ሰው ለምንድን ነው የማይዋደደው? ለምንድን ነው የማይፋቀረው? ለምንድን ነው ፍቅርን ገንዘብ የማያደርገው? ለምንድን ነው ጥላቻን አብዝቶ ገንዘብ የሚያደርገው ብለን ስንል እንግዲህ ሁለቱን ስንመለከት ሁለቱ የዚህ ዓለም ገዢ ተብሎ በቅዱስ መጽሐፍም እንደተነገረው ፍቅር የሆነው እግዚአብሔር እስከ ሞት ድረስ የወደደን አምላካችን እግዚአብሔር አለ። ለሞት ያበቃን ደግሞ ሞታችንን የሚፈልግ እስከ ዘላለም ድረስ ጥፋታችንን የሚፈልግ ደግሞ ዲያብሎስ አለ። ስለዚህ ሰውን ስንጠላ፣ ሰውን ክፉ እንዲደርስበት ስንመኝ የሰይጣን የዲያብሎስን ፈቃድ እንፈጽማለን ማለት ነው። መልካም ስናደርግ ደግሞ እርቅን፣ ይቅርታን፣ ሰላምን፣ ፍቅርን ስንፈልግ ደግሞ ክርስቶስን እንመስላለን ማለት ነው። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ ላይ የተናገረው እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ያለው ፍቅርን ገንዘብ ሲያደርግ ክርስቶስ ሁሉን እንደወደደ ስለ ሁሉ ራሱን አሳልፎ እንደሰጠ ወንጌላዊውም ሐዋርያውም ለምእመናን ራሱን አሳልፎ ሰጥቶ ነበር። መከራ ችግር እየገጠመው ያንን ታግሶ አገልግሎቱን አጽንቶ ይኖር ስለነበረ ነው። ስለዚህ ሁላችንም እርስ በርሳችን ስንጠላላ፣ አንዱ አንዱን ሲጠላ መጀመሪያ የማንን ፈቃድ እየፈጸምኩ ነው ብሎ ማሰብ አለበት። ሰውን ሲጠላ ሰው ለምንድን ነው የምጠላው ብሎ ቆም ብሎ ራሱን መጠየቅ ካልቻለ ህሊናው ተጎድቷል ማለት ነው። ስለዚህ ሰውን በጠላን ቁጥር የምንፈጽመው የሰይጣን የዲያብሎስን ፈቃድ ነው ማለት ነው። በጎ ባደረግን ቁጥር እየተበደልንም
እንዲሁም ሰዎችን ከመበደል ራሳችንን ስንጠብቅ ደግሞ እግዚአብሔርን ወደ መምሰል እያደግን ነው ማለት ነው። እና እንግዲህ ሰውን ስንወድ ሰውን ስናከብር ሰውን ስናፈቅር በሰው ላይ ክፉ ከማድረግ ራሳችንን ስንቆጥብ ለሰውየው ብለን ሳይሆን አዎ ስለ እግዚአብሔር ብለን ለራሳችን ብለን መሆኑን ማሰብ አለብን። ሰውን እኔ የምወደው አዎ ለራሴ ስል ነው፣ ለዛ ሰው ብዬ አይደለም። ብጠላው ክፉ ባደርግበት ሰይጣንን ስለምመስል የሰይጣንን ፈቃድ ስለምፈጽም ያንን ደግሞ መፈጸም ስለማልፈልግ ማለት ነው። ስለዚህ ሰው ክፉ ሲያደርግ በሰው ላይ ክፉ ነገር ሲመኝ ሰይጣንን እየመሰለ ነው የሚሄደው ማለት የሰይጣንን ፈቃድ እየፈጸመ ነው ማለት ነው። ስለዚህ በዚህ ምን ያህል እግዚአብሔር ደስ እንደማይሰኝ ደግሞ ማወቅ አለብን ማለት ነው። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ እንዳለ ፍቅርን እንዳስተማረን ፍቅርን ደግሞ እኛም አዎ በተግባር ማሳየት አለብን ማለት ነው። እና አንዳንድ ሰዎች አሁን የወደድናቸው ሰዎች መልሰው እንዲወዱን እንፈልጋለን። ምክንያቱም ምንወዳቸው እኮ መልሰው እንዲወዱን አይደለም፣ መውደድ ግዴታ ስላለብን ነው። በመውደዳችን እግዚአብሔርን ስለምንመስል ነው፣ የእግዚአብሔር ልጆች ስለምንባል ነው፣ ጥቅም ስላለው ነው። እነርሱ ወደዱን አልወደዱን፣ በጎ መለሱልን አልመለሱልን የምንጠቀመው ነገር የለም። ነገር ግን ለሌሎች ፍቅር በመስጠታችን በጎ በማድረጋችን ዋጋ የሚሰጠን እግዚአብሔር አለ። ክፉ በማድረጋችን ደግሞ ክፉ የሚያደርጉ ሰዎች፣ ክፉ የሚያስቡ ሰዎች፣ ዕለት ዕለት ክፉ ለማድረግ የጸኑ ሰዎች ሰይጣንን እየመሰሉት ነው የሚሄዱት። አዎ ጨካኝ እየሆኑ ሲሄዱ ራሱ ሰይጣንን ሆነው በውስጣቸው አድሮ ክፉ እንዲሰሩ ያደርጋቸዋል ማለት ነው። በአይሁድ ላይ እንዳደረገው፣ በይሁዳ ላይ እንዳደረገው፣ በሌሎችም ላይ ክፉ ባደረጉ ሰዎች ላይ አድሮ ክፉ ያሰራ እንደነበረ አዎ ሰይጣን በእነሱ ላይ አድሮ ልቡሰ ስጋ አጋንንት የሚባል አለ በሀገራችን። ልክ እንደዚያ አዎ ስጋ የለበሰ ሰይጣን ሆነው ይኖራሉ ማለት ነው። ስለዚህ ሰው ሰይጣን ተብሎ ላለመኖር ነው ፍቅርን የሚያስበው በጎ ነገርን የሚያስበው። እና ወገኖች ክርስቶስ ያስተማረን በዚህ በሰሙነ ሕማማት ይህን እንድናስብ ነው። የእሱን ሕማም ስለኛ ሲል የተቀበለውን መከራ ለእኛ ሲል የከፈለውን ዋጋ እያሰብን እንድናሳልፍ ነው ቤተ ክርስቲያን ይህንን ስርዓት የሰራችልን። ስለዚህ በዚህ ወቅት ስለ ኃጢአታችን ስለ በደላችን እያሰብን ክርስቶስ ለእኛ የከፈለውን ውለታ እያሰብን ፍቅሩን ምን ያህል ጥልቅ እንደሆነ እያሰብን ይህንን ወቅት አዎ ልናሳልፍ ያስፈልጋል ማለት ነው። አምላካችን እግዚአብሔር ኃይሉን ጉልበቱን ለሁላችንም እንዲያድለን ፈቃዱ ይሁንልን። So that's how we fuck up.